በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 በማለት በላይ በሰማይ በአፈ መላእክት በታች በምድር በደቂቀ አዳም ለዘወትር የምትመሰገን ለታወኩት ጸጥታቸው ለጨለመባቸው ብርሃናቸው ሕይወት ለዛ ላጣባቸው ጣዕማቸው ሁሉም ነገር ግራ ላጋባቸው መሪያቸው አንተ ነህ። ከጠዋት እስከ ማታ የምትወድ ከልጅነት እስከ ሽበት የምትሸከም በማግኘት በማጣት የማትለወጥ ዝቅታ የማያርቅ ከፍታችን የማያቀርብ የሁል ጊዜ ወዳጅ እግዚአብሔር ምስጋና ለታላቅነት ምስጋና ለጌትነት ምስጋና ለቅዱስነት ይሁን። ሕይወታችን ከፈቃድ ነፍሳችንን ከምሪትህ ጋር አስተሳስርልን። እግሮቻችን ወደ ቀደምክበት የእግር ፈለግ ወዳለበት ብቻ እንዲራመዱ አቤቱ አቅም እንድትሆነን እንለምንሃለን። የእኛ መንገድ ያደከመን፣ የእኛ መንገድ ክለሰው ያሰለቸን፣ የእኛ መንገድ አሁን ደህና ነው ስንል ማይበል የሚበዛበት፣ የእኛ መንገድ ከእውነት ይልቅ የሚመስል ያለበት ነው። አቤቱ ሆይ በአንተ ፈቃድ በአንተ ምሪት በአንተ መንገድ ምራን። ሁሉን የምትይዝ ጌታ ሆይ ራሳችንን ለራሳችን ራሳችንን ለዘመን ራሳችንን ለጠላት አሳልፈህ አትስጥ። የሁሉ ጌታ እግዚአብሔር ሆይ ምክርህ እንዲደግፈን የቃል መገለጥም ከሰማይ እንዲመጣልን የዮሴፍ አምላክ የዳንኤል አምላክ የኤልያስ አምላክ ዛሬም በሰማይ ያለኸው ሚስጥርን የምትከስት እግዚአብሔር ለባሪያዎች አብርሆነትን ላክልን። ለምሕረትህ ጽንፍ የሌለ ለግዛትህ ዳርቻ የሌለ ለበረከትህ ስፍር የሌለ ለመውደድህ ዳር የሌለ ጌታ እግዚአብሔር ሆይ ክብር ምስጋና ላንተ እናቀርብልሃለን። በኃላፊው ዓለም ላይ ስደተኛ የሆነውን በማያልፈው ዓለም በመንግሥተ ሰማያት ርስት ስለሰጠህን ሁሉ የጠላንን አንተ ስለወደድከን ሁሉ የለየንን አንተ ስለተቀበልከን ምስጋና እናቀርብልሃለን። ቋንቋችንን የምትረዳ ሰባራው ቃላችንን ጠግነ የምትሰማ የልብ አውቃ እግዚአብሔር ምስጋና ላንተ ይሁን። የቤታችን ራስ የኑሯችን መሠረት አንተ ነህና የጠፋውን ሰውነታችንን መልሰው። አንተን መፍራትን ለሰው ማዘንን መራራትን መልሰው። የዘላለም አምላክ እግዚአብሔር ሆይ የበረከቴን ወራጅ ተከትዬ ብመለስ ለካ ምንጩ አንተ ነህ። የመኖሬን ምክንያት ሳትራምስ ለካ የደገፈኝ አንተ ስውር እጅ ነው። ነቅተህ የሰማኸኝ ተግተህ የጠበቅከኝ ፈጥነህ የደረስክልኝ አዝነህ የሰጠኸኝ በቃል ኪዳን ያፈቀርከኝ በእጄ የሰፈርክልኝ በመዳፌ የቀረስከኝ ላትተወኝ ቃል የሰጠኸኝ በፊትህ በሞገስ የተቀበልከኝ የመንገዴ መሪ የዓይኔ ብርሃን መድኃኔ ዓለም ሆይ አለኝ ላንተ ምስጋና አለኝ ላንተ ውዳሴ። ከመሬት በታች ሲቀብሩ ከደመናት በላይ የገነንከው መቃብርህን ሲጠብቁ ከተማውን የሞላኸው ጌታ የተነጠረ አምሃ የጎመራ ምስጋና ላንተ ይሁን። የሕይወት ቃል ያለ ከመቃብር በላይ የገነንከው ለሚሹ የምትገኝ የተስፋ አምላክ እግዚአብሔር ሆይ የማትከሰስ ጌታ ነህ እንጂ በእኔ ትከሰስ ነበር። ድሃውንና ሰነፉን አጥግበሃልና ያልተማረውንና የማይመጥነውንም ሾመሃልና ወንጀለኛን በነጻ ለቃሃልና ያንተ ስጦታ ከማንነቴ በላይ ሆኖብኛልና ጌታ ሆይ እንዳንተ ያለ አምላክ የለም ብዬ ደግሜ አመሰግንሃለሁ። የጸጋ አምላክ ዘላለም ተፈሪ መንፈስ ቅዱስን የሰጠህን በራሴ የመራህን ይቅርታን እንደ መብልና መጠጥ ያቀረብክልን የማለዳ ተቀባያችን የቀትሩ ጥላችን የሰርክ ወዳጃችን የእኩለ ሌሊቱ መብራታችን አንተ ነህና ኦ ስሉስ ቅዱስ እናመሰግንሃለን። ሁሉንም የምትይዝ የዘላለም ጌታ እግዚአብሔር ሆይ የድሆች ልመና ሰሚ ትንሽ ምስጋናችንን አብዝተህ ተቀባይ ሲወዱ የምታውቅ ሲቀርቡ የማትርቅ
ለታመኑልህ ተዋጊ፣ ለተጠጉ ጽኑ ምሽግ፣ ከቀን ጋር የማትከፋ ከሰው ጋር የማትለወጥ በጤናም በበሽታም በሕይወትም በሞትም በረፍትና በጭንቅ ተስፋችን አንተ ነህና እናመሰግንሃለን። ጌታ ሆይ ካንተ ያልሆነውን መከራ የምናሸንፍበትን ጉልበቱን፣ ካንተ የሆነውን መከራ የምንችልበትን ትዕግስቱን፣ ከዚህ ሁሉ በላይ ነገር ሁሉ ለበጎ ነው የምንልበትን ማስተዋሉን ስጠን። የዘላለም አምላክ የልቤ አምላክ ጌታ ሆይ ልብ እንደ አደባባይ ለሚታይልህ የልብ ነገር ለአንተ ካልሆነ ለማን ይወራል? ልቤን ምን ላድርገው? የኔ ነው እንዳልል ይወዘውዘኛል። ያንተ ነው እንዳልል ፈቃዱን በፈቃድ አልሰዋም። እባክህ ጌታዬ ወደ ብላታው መጓዝ ለማይታክተው ልቤ ማረፊያ ሁነው። የምመኘውን አንተ ተቆጣጠረው፣ የደፈረሰውን ምንጭ አጥራው። የሕይወቴ መውጫ የተግባሬ መነሻ የሆነውን ልቤን ፈውሰው። የልብ ሐኪም ብፈልግ አንድ ነው አሉኝ። አንተ የልብ ሐኪም ልቤን ቀዝፈ እለፍበት፣ ሐሳቤንም አቋርጥ አስብበት። ልቤ የተጎዳ ብቻ ሳይሆን ገና ለመጎዳት የሚኖር ነው። ጌታ ሆይ እባክህ ዳግም እንዳይሰበር አድርገህ ጠግነው። የዘላለም አምላክ እግዚአብሔር ሆይ እባክህ ጌታዬ ባንተ ብቻ እንደተገረምኩ ልቅር። ከሰው የሰውን መጠን ያህል ብቻ እንድጠብቅ እርዳኝ። ከወደዱኝ በላይ የወደድከኝ አንተ ነህ። ልቤን የጠላት ፍላጻ ከማይደርስበት ከዙፋን ስር አኖርልኝ። የዘላለም አምላክ እግዚአብሔር ሆይ ስለሚያመጣው ወገንህ እባክህ ዘንበል በል። ከፍቅሬ የተነሳ ተለመነን፣ በማዳን ኃይል ታደገን። አንተ ለምታስፈልገው ሁሉ የምትገለጥበት ቀን ይሁን። የእኛን ክፉ ሥራ ለመከታተል ክብር አይደለምና አለፈን። በበጎነት አንድ ጊዜ አስበን። በአማኑኤል ስምህ በፈሰሰው ደምህ በእንተ ማርያምም አሜን።